ሰላም አለይኩም እንዴት ናችሁ? ሰላም ነው? ዘንድሮ መቼም ጉድ ሳይሰማ ምንድነው መስከረም አይጠባም የሚባል ነገር አለና ቀላይ መሽኩሉኝ ነው እንጂ አንድ ስልክ አውርቼ ነበርና ሰፋ ያለ ሰዓት የሆነች እህቴ ደውላልኝ ባለቤቷን ፍታይ ስትለው ብር እንደጠየቃትና ከብርም አልፎ ደግሞ ብሩን ካላመጣሽ እኔ ጋ ያንቺ የተቀረጸ በድብቅ የቀረጽኩት ምስል ስላለ ያን በኢንተርኔት ሚዲያ አሰራጭብሻለሁ እያለ እያስፈራራኝ ነው። ስለዚህ እኔ እሱ ባወራኝ ቁጥር ራሴን እያስጨነኩ ራሴን ላጠፋ ነው ምናምን ብላ የሆነች ደወለችልኝ እና ምን ትለኛለህ? የእውነት ለመናገር እንግዲህ ሚዲያ ላይ ስለምታቀኝ ሊሆን ይችላል ይህን ነገር ያለችኝ። ግን ያው እኔ ማለት ያለብኝም ብያለሁ። ከዚህ ባለፈ ለሁላችሁም ጠቅልል አድርጌ የምላችሁ ነገር ቢኖር በትዳር መካከል የምታደርጉት ነገር ሁሉ ያው ፍቅራችሁን የምትገልጹበት ትዳራችሁን የምታከብሩበት ነገር እስከሆነ ድረስ እንደዚህ አይነት የዘቀጠ ወራዳ ቆሻሻ አይነት ወንድ ቪዲዮ ሰርቶ ወይንም ለማስፈራራት ቢሞክራችሁ እንዳትጨነቁ። በቃ ለትዳርሽ ታማኝ ተገዢ፣ ለፍቅርሽ ታማኝ መሆንሽን ነው ያሳየሽው። ይሄ ደግሞ በትዳር ዓለም ውስጥ ያለ ነው። ሴት ልጅ ለባሏ ክላስ ውስጥ መሆን ያለባትን ትሆናለች። ይሄ ልጅ ቪዲዮ ኖሮት እንኳን ቢለቅ ምንም መጨነቅ የለባችሁ። ያርገው፣ የራሱ ነው የሚዋረደው። ቅሌታሙ የራሱ ነው፣ ቆሻሻነቱ የራሱ ነው። ከዛ ውጪ እናንተ ለትዳራችሁ ታዛዥ፣ ለፍቅራችሁ ታዛዥ መሆናችሁን የሚያሳየው ምንም እንትን ሊላችሁ አይችልም። ከዛ በተረፈ ራሳችሁን ወደ መጉዳት፣ ራሳችሁን ወደ ማጥፋት ማሰብ ራሱ በጣም ሞኝነታችሁ ነው። አንድ ሰው ራሱን ቢያጠፋ በራሱ ላይ ገደብ ቢያልፍ፣ በነፍሱ ላይ ገደብ ቢያልፍ አላህ በነፍሳቸው ላይ ገደብ የሚያልፉ ሰዎችን አይምርም። መኖሪያሽ ጀሀነም ነው የሚሆነው። ግን እሱ ያን ቪዲዮ ቢለቀውና እንትን ቢል አንቺ በሶብር በትዕግስት እንትን ብትቀመጪ አላህም እንዳውን ጀነት ያደርግልሻል፣ እሱ ዋጋውን ያገኛል ማለት ነው። ከዛ በተረፈ ምን አለ መሰላችሁ፣ እንደዚህ አይነት ነገር የሚያስፈራሯችሁ ወንዶች በተለይ በትዳር ውስጥ ከሆነ አሁን እሷን አንድ የመከርኳት ነገር ትዳርሽ ቤተሰብ የሚያውቀው እስከሆነ ድረስ በቤተሰብ ያዥው ጉዳዩ። ቤተሰቦች እንዲህ አይነት ነገር እንዲቀርፉ ማድረግ ይቻላል። ቤተሰብና ቤተሰብ እዛ ኢትዮጵያ ተገናኝቶ ማስቀረፍ ይቻላል። ከዛ ውጭ ግን ከሆነ እምቢ አቡዘራፉ ያዙ ይልቀቁኝ የሚል ከሆነ እንዲህ አይነት ነገር አይደለም፣ በትዳር በፍቅረኛ እንኳን እየኖራችሁ አንዳንድ ልጆች በየወሩ ገንዘብ የሚቀበሏችሁ እንዳላችሁ ኢንፎርሜሽን አለ። ግን እርግጠኛ መረጃው ስለሌለን ማንንም እንትን ማለት አንችልም። እርግጠኛ መረጃ ያላችሁ ልጆች ካላችሁ ኑ በውስጥ አናግሩኝ፣ ለሁሉም አለቃለሁ፣ ዋጋውን ያገኛል። እንዳትፈሩ፣ እንዳትሸማቀቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሂክማ ዩቲዩብ ቻናል ቤተሰቦቼ ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ሰብስክራይብ በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦቼ ላይክ፣ ሼር እንድታደርጉ በትህትና ጠይቃለሁኝ። ዛሬ የመጣሁበት ለወንድማችን ነጃህ ዛሬ ያስተላለፈው መልእክት ነበር ማለት ነው። እሱም በወንድማችን ጀማል መያዝ ምክንያት ነው። ያው እንደማናቸውም ሰው ወንድማችን ጀማል ሲያዝ ሁላችንም አዝነናል። ነገር ግን ከሌላው ብሶ እንደዚህ የሚጋነነው ነገር ምንድን ነው ማለት ነው? አዎን ይጋነናል። ምክንያቱም በጣም የምንወደው ወንድማችን በጣም ለችግር ሲደርስ ለሁሉም ሰው ድምፅ የሚሆን ነው እያለ ሲናገር ነበረ። ስማኝ ወንድሜ ነጃህ ማለት ነው፣ ጀማል ከማንም አይበልጥም። ይልቁንስ ጀማል ወጣት ነው፣ ጤነኛ ነው። ከጀማል የባሱ ነፍሰ ጡር እናቶች፣ ህፃኖች፣ አቅመ ደካሞች፣ ታማሚዎች አሉ። ለእነሱ ነው ማዘን ያለብን ማለት ነው። ጀማል እንደማናቸውም ሰው ሀገሩ ነው እንጂ የሚገባው፣ እንደዚህ አጋነን ማየት የለብንም። ሀገራችንን ደግሞ እንደዚህ ቀጥ አድርጉት። ይሄን ያክል ሀገራችን ነው እንጂ የሚሄደው ሌላ ቦታ አይደለም። ሁላችሁም ማለት ነው ከመጠን በላይ መዛዘን እና ማልቀስ ያስጠላል ማለት ነው። ስለዚህ ከልክ አለፈ። እናም ጀማል ከማንም አይበልጥም። ስንት የድን አስተማሪዎች ጎበዝ እህት ወንድሞች ተይዘዋል፣ እንኳን አይደለም እሱ ማለት ነው። በእርግጥ ሚዲያ ላይ ታዋቂ ስለሆነ ፌመስ ስለሆነ ዩቱበር ስለሆነ የሚዲያ ሰው ስለሆነ ሁሉም ሊያጋንነት ይችላል። ነገር ግን
ለምሳሌ እንደውም እነ ወንድማችን ፎርቃን አይነቶቹ እንደ ነሐሰን አይነቶቹ ስንት ስንቶች ተይዘዋል ማለት ነው። ድንን የሚያስተምሩ ሌላም ቢያስተምሩ ደብለለቅ ያረጉ ድንንም አብረው ጎልጎን ያካሄዳሉ ማለት ነው። እንደውም ትናንትና ጀማል ሲያዝ ምንድነው ያሉት? ሰይጣናት ወይ ማለት ነው። ጀማል ከሚያዝ ሙስጠፋና ሸምሰድን ተይዛችሁ በሆነ ለምን እነዚህ ሙስጠፋና ሸምሰድን ማለት ነው ጎበዞች ስለሆኑ በድናቸው ስለማይደራደሩ ብቻ የሚጠሏቸው ማለት ነው። እሱ ግን የሙዚቃ ሰው ስለሆነ የቲክቶክ ሙዚቀኛ ጨፋሪ ስለሆነ አዎ ማንንም አጋነነለት። አንተም ደግሞ ከማንም አይበልጥም ለሱ አታጋን ማለት ነው። የሱን ክፉ አንወድም ነገር ግን አታስመስል አታሽቃብጥ ማለት ነው። አሁን ነገም ዛሬም የጀማል መያዝ ለኔ ከፍቶኛል የምትለው በቃ ከፍ አይደለ ዱዓ አድርግለት ዱዓ አድርግለት። ሌላ አልሞተም እኮ ልቁንስ የሚያሳዝነው ማለት ነው ጀማል የሚያሳዝነው ድንን ሳይማር ከዚህ ሀገር መሄዱ ማለት ነው። እዚህ ሀገር እንኳን አይደለም ቀርቶ ሳይማር ተምረን ቁርአን አውቀን ተውሂድን በደንብ አውቀን ኢትዮጵያ ስንሄድ ተፈታታኛችን ብዙ ነው። ኢትዮጵያ ያወቅነው ድን ራሱ የሚጠፋብን ሀገር ነው። አላህ አድሎት ሀገሩ ላይ ሲሄድ በድኑ ጠንካራ ካልሆነ በስተቀር ከድን ለማውጣት የሚፈታተኑ ሰዎች በጣም ብዙ ናቸው። ስለዚህ ማዘን ያለብህ እዛ ሀገር ላይ ሆኖ ድንን ሳይማር ያንን ሀገር ለቀቀ ነው እንጂ ተያዘ ብለህ ይህን ያክል አታስመስል አታብዛው ማለት ነው። ከመጣም በላይ ሲሆን አንተና መሰሎችህ አዎ በእርግጥ ገቢህ ቀርቶብህ ሊሆን ይችላል። ምክንያቱም ነት ፌመስ ዩቱበሮች አንድ ላይ ሰብሰብ ብያችሁ ግሩፕ ትከፍቱና ስለምትሸራረቱ ያለ ጊዜው ሊጎልብህ ይችላል። ያ አሳስበው ሊሆን ይችላል። ነገር ግን ጀማል ከማንም በልጦ ይህን ያክል የሚያስቆጭ አይደለም ማለት ነው። አላህ ሂዳ ይስጠው፣ አላህ ይጠብቀው፣ አላህ በሰላም ለሀገሩ ያብቃው እንጂ አታካብደው ማለት ነው። ሌሎቻችሁም አታካብዱት፣ ከማንም አይበልጥም። ሚዲያ የማያውቃቸው ስንት ጀግና እህት ወንድሞች ለድናቸው ጠንካራ የሆኑ ለሀይር ስራ ወደኋላ የማይሉ ጀግና እህት ወንድሞች ተይዘዋል ማለት ነው። ጀማል ድምፅ የሆነው ከማን በላይ ድምፅ ሆኖ ነው? የተወሰነች ቀን በዚህ ሳኡዲ ላይ ችግር ሲፈጠር የተወሰነች ያንንም ደግሞ እንኳን አይደለም እሱ ማለት ነው እንኳን አይደለም እሱ ትንንሽ ዩቱበሮችም እኛም እየለፈለፍን ነው። ስለዚህ እሱ ለብቻው ድምፅ ሆኖ የሆነ ተግባር ላይ የዋለው ነገር ምን አለ? ምንድን ነው ያለው? እኔ በነገራችን ላይ ጀማል መጥፎ ነው ብዬ አይደለም፣ ይለያል፣ ሩህሩህ ነው፣ ለሰዎች አዛኝ ነው። ነገር ግን አናካብደው፣ አገሩ ነው የሚሄደው፣ የትም አይደለም የሚሄደው። ተያዘም እያሉ የተደሰቱ አሉ፣ በእነሱም ደግሞ አልደሰትም። ለምን? የሰው ልጅ ክፋት አያስደስተኝም፣ የሰው ልጅ በደል አያስደስተኝም። ርዚቁ እስካለ ድረስ ቢሰራ እዚህ እስር ቤት ባይገባና ባይሰቃይ ደስ ባለኝ። ነገር ግን ሁሉንም እስር ቤት ለገቡ እህት ወንድሞች አላህ ቅርብ ጊዜ ከዚህ ችግር ከዚህ ሙሲባ ያውጣቸውና ሁሉንም ለሀገራቸው ያብቃቸው እንጂ ያን ያክል ራቅ አድርገን የሞተ አስመስለን ማለቃቀስ ጥሩ አይደለም። ይልቁንስ ማሰብ ያለብን ጀማል ዛሬ ላይ እንደዚህ ከሙዚቃ ዓለም ሳይወጣ እንደጨፈረ አድርገውና ሞት ቢሆን ጸጸቱ ነበረ። ይሄን ነው ልናስተውል የሚገባን ማለት ነው። ሙስጠፋ ወንድማችን ሙስጠፋ ይዛ ካላኸር አላህ ብሎ ሞት ቢሆን ኑሮ ይሄንኑ ያክል ነበር ነው ያለው። እንደሱ አይነቶቹን አላህ ያብዛልን። እንደነሱ አይነቶቹን ወደ መጥፎ ነገር ልንሄድ ስንል እየተቆጡ እየጎተቱ ከዛ ነገር ከሳት የሚከለክሉ ወንድሞቻችንን አላህ በያሉበት ይጠብቅልን፣ አላህ ያብዛልን፣ እድሜያቸውን ረጅም ያደርግልን። እስኪ ጥሩ ትምህርት የሚያስተምሩትን እዩዋቸው፣ ተከተሏቸው። እኛ የኛ ሰው የሚወድልን ፕራንክ፣ ዘፈን፣ በቃ ሌላ ነገር ምንም። ቲክቶክ ላይ ጀማል በጣም ሙዚቃ ያበዛ ስለነበረ የማይወደው ሰው የለም። ለምን? ወደ ሰይጣን ስለሄደ ሰይጣኖች ይወዱታል። ጥሩ ነገርን ማ የሚሰብኩትን እኮ መጥፎ ነገር የሚመኙላቸው ብዙዎች ናቸው። ነገር ግን እነዛ ደግሞ በነዛ በመጥፎዎች ሳይሆን በአላህ ጥበቃና በአላህ ራህመት አሉ። ሰይጣኖች ለነሱ ክፉ ስለተመኙላቸው ምንም አይነካቸውም። አላህ ሱብሃነሁ ወተዓላ እሱ ይጠብቃቸዋል በጥበቡ ማለት ነው። በዚህ ሰዓት ለጥሩ ሰዎች መጥፎ ነገር የሚመኙ በጣም ብዙ ናቸው። ስማቸውን
የሙስሊም ስም እየሰየሙ የክርስቲያን ስም እየሰየሙ ክርስቲያን ተሳዳቢ ነው፣ ሙስሊም ተሳዳቢ ነው ለማለት ሃይማኖት ተሃይማኖት ብሔር ከብሔር ለማጋጨት የሚሮጡ ሰይጣን ሰዎች በጣም ብዙ ናቸው። እናቃቸዋለን ማለት ነው። እስኪ ለምሳሌ ፌመስ ዩቲዩበሮች አሁን ላይ ምን እየሰሩ ነው? እነ ቶፊቅ ምን እየሰሩ ነው? ቶፊቅ ምን እየሰራ ነው ያለው? እያስደስታችሁ ነው? እስኪ ለምን ጀማል መያዙ አሽቃባጭ ላላችሁኝ፣ አዎን ከፍቶኛል ብለህ ከምትጽፍ ቶፊቅ ወንድሜ ከበሮ መሸከም ሃይማኖታችን አይፈቅድም ብለህ ለምን ሸር አላደረክም? ምክንያቱም ያ አይጠቅምህማ፣ እንጀራህን ሊዘጋብህ ስለሚችል ያንን ነገር አልፖሰትከውም። ከሀጅ ነቢ ሴቶች መሀል ሲያጨበጭብ ከበሮ ተሸክሞ ሲዘፍንልህ የት ነህ? መጠቃቀሙ ይጎልብሃል ብትናገረው፣ ጥቅማችሁ ይጎልባችኋል። ነገር ግን ነገ በአላህ ፊት ትጠይቋታላችሁ፣ ሁላችሁም ማለት ነው። ዛሬ ላይ በሚዲያችሁ መጥፎ ነገር የምትጠቀሙ በሙሉ ፌመስ ስትሆኑ የምትሰሩትን እንኳን ለይታችሁ ማታውቁ፣ አላህን ያስቆጣል ላያስቆጣም፣ የትኛውን ብንሰራ በተለይ አሁን ላይ ሱብሃን አላህ አላህ የመጨረሻው ዘመን ላይ ሲያደርሰን ሁላችንንም የሚጎትተን ወደ መጥፎ ነገር ነው። ጥሩ ሰዎችን አይወድልንም። ጥሩ ሰዎችን እየራቅን መጥፎ ሰዎችን ሆኗል የምንከተለው። ጥሩ ሰዎችን ሁላችንም እናጥላላቸዋለን። ነገር ግን አላህ አያጥላላቸውም። አላህ ግን ስለሚወዳቸው ዱንያ ላይ ፈተናቸውን ሊያበዛባቸው ይችላል። ስለዚህ ያው ባካችሁ ሚዲያችንን ለምንድን ነው የምንጠቀመው የሚለውን እናስተውለው። እስኪ ድናችሁንም አንዳንድ ጊዜ ዞር እያላችሁ ገና የዶላር ስግብግብነት ወላሂ፣ በተለይማ አንዳንድ ታዋቂ ዩቱበሮች ስግብግብ ብለው እንዳለ ድናችሁን ትተውታል። ሁለ ነገራቸው ብቻ ዶላር ላይ ሆኗል። ሳንበለው ያንን ነገር ልንሞት እንችላለን። ወደ አላህ መመለስ አለብን። ፈጣሪያችንን መፍራት አለብን። ወላሂ ቶፊቅ እየሰራው ያለው ስራ አላህን የሚያስቆጣ አላህን የሚያስቀይም ነው። በእርግጥ ሁላችንም አላህ በምን እንደሚቆጣብን አናውቀው። ነገር ግን የተቻለንን ያክል መጠንቀቅ አለብን። የተቻለንን ያክል መሰተር አለብን። የምንሰራው ስራ ምንድን ነው ብለን ማየት አለብን። የሰው ልጅ ፍጹም አይደለም፣ ይሳሳታል። ነገር ግን ያ ሰው ሲሳሳት ጓደኛ ለምንድን ነው የሚያስፈልገው? ያን የሚሳሳት ጓደኛ እንደዛ አይደለም ብሎ የሚመክር እንጂ ሙዚቃ ለሚያዳምጠው ሰው እንደዚህ ሆነ ሲባል ለዛ ለሰው ጠበቃ መቆም አይደለም። ስለዚህ ይህንን ቪዲዮዬ ሸር እያደረጋችሁ ለነጃህ ሚዲያ አድርሱልኝ ማለት ነው። አሁን እያስመሰልክ ነው፣ በደንብ እያስመሰልክ ነው። ይሄ ደግሞ ካንተ አይጠበቅም። ማስመሰሉ ምንም አይጠቅምህም። ለሀገሩ ነው እንጂ የሚገባው የትም አይደለም። ሳዑዲ አረቢያ ደግሞ የመጀመሪያ እስር ቤት የገባው ጀማል አይደለም። ብዙ ምርጥ ወንድሞች፣ ብዙ ምርጥ እህቶች የሚሰቃዩ አሉ። አዎ እሱም ወንድማችን ነው፣ የእስላም ወንድማችን ነው። ነገር ግን ከማንም በላይ የሚጋነን አይደለም የሱ ማለት ነው። አንዳንድ አጋናችሁ የምታዩ ሰዎች ቪዲዮዬን ሸር አድርጉ ላይ በድጋሚ አብራችሁ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ሁላችንም ሄር ስራ ከሚሰሩት ያድርገን፣ ከመጥፎ ስራ አላህ ስብሐ ወተዓላ ይጠብቀን እላችኋለሁኝ። ተሳስቼ ከሆነ ሁላችሁም ላላህ ብላችሁ አውፍ በሉኝ። በያላችሁበት የአላህ ስብሐ ወተዓላ ረህመት አይለያችሁ። ሰላሙ አለይኩም።